በዓለም ጤና ድርጅት መረጃ መሰረት በዓለም ላይ ከ50 ሚሊዮን በላይ ሰዎች ኤፕለፕሲ በተለምዶ የሚጥል ህመም ተብሎ የሚታወቀው አለባቸው። ከዚህ ውስጥ ወደ 80 በመቶ የሚጠጉት ዝቅተኛ ወይም መካከለኛ ገቢ ባላቸው ሀገራት ውስጥ የሚኖሩ ናቸው። የሚጥል ህመም ያው አንጎላችን ውስጥ ያለ ወይ ደግሞ በአንጎላችን ውስጥ ያለ ነርቭ በሚፈልገው መጠን ወይ ደግሞ ከሚፈልገው መጠን በላይ የኤሌክትሪክ ፍሰት በሚኖርበት ጊዜ የሚከሰት ክስተት ነው። ያ ክስተቱን ምን እንለዋለን? ሲጀር እንለዋለን። ሲዛ አደረገ ወይ ደግሞ ይሄ መንቀጥቀጡ ያወቁት በ95 ዓመት ማለት ማትሪክ 10ኛ ክፍል ተፈተኝ አንመጣ ሲለኝ በዛ ብስጭት አንድም ይጀምራል። ምንም እንኳን ኤፕለፕሲን በተመለከተ በቅርብ ጊዜ የተጠናቀረ ሀገራዊ መረጃ ባይኖርም በ1997 ዓመተ ምህረት የተደረገ ጥናት የሚያሳየው ከ624000 በላይ ሰዎች ኤፕለፕሲ ያለባቸው መሆኑንና በአንድ ዓመት ውስጥ በኢትዮጵያ ከ76800 በላይ አዳዲስ ታማሚዎች እንደሚገኙ ነው። 2011 መስከረም 6 ላይ ነበር የጀመረኝ። ከአንድ 6 ወር በኋላ ሆነም ጣለኝ። ያውንም ስታከም የዚህኛው ድሜ ላይ ለዚያኛው ለእንዲህ አይነት ህመማንት ያው መገለጥ አስችልምና አሁን መታዩ የምርመራ ውጤቶችም የሚጠለ ማማደለም ተባልኩኝ። ቆየው እንደዛ ያልኩኝ ማለት ነው። መጀመሪያ ጊዜ እዚህ አይደለም ጅማ ነበር የታከምኩት፣ ጅማ ስፔሻላይዝ ሆስፒታል። እዛ የነበሩ ሰዎች ዶክተሮች እንዳጋጣሚ ማለት ነው የህክምና ተቋም ነበርና መድኃኒት መውሰድ እንዳለብኝ ሪኮማንድ አደረጉኝ። ባንዴ ላይ የሚታዩ ሲጀሮች ያን ነው የሚያመላክቱና መድኃኒቱን ጀመረ ተባልኩኝና መጀመሪያ ጀመርኩት አሁን ጥቅምት 29 ላይ ነው። ምንም እንኳ የኤፕለፕሲ መንስኤዎችን በትክክል ማወቅ አስቸጋሪ ቢሆንም የተለመዱ ተብለው ከተለዩ ምክንያቶች መካከል በጭንቅላት ላይ የሚደርስ አደጋ፣ የጭንቅላት ኢንፌክሽን፣ ከፍተኛ ትኩሳት፣ በጥንስ ላይ የሚያጋጥም የኦክሲጅን እጥረት፣ የአንጎል እጢ፣ ተፈጥሯዊ የአእምሮ ጉዳት፣ አልኮል መጠጦችና አደንዛዥ እጾች ወይም ስትሮክ ሊሆን ይችላል። ህመሙ ቶሎ ቶሎ እንዲከሰት የሚያደርጉት ነገሮች አንደኛው ጭንቀት ነው። አላስፈላጊ የሆኑ ጭንቀቶች፣ ቅልፍ ማጣቶች፣ የአልኮል መጠጥ፣ መድኃኒት እየወሰዱ አልኮል መጠጥ የሚጠጡ ከሆነ አንዳንድ ጊዜ ደግሞ ረሃብም ሊያስነሳው ይችላል። በሚረባቸው ጊዜ አንጎላቸው ውስጥ በቂ የሆነ የግልኮስ መጠን በማይኖርበት ጊዜ ራሳቸውን ስተው ሊወድቁ ይችላሉ ማለት ነው። ከዚህ በተጨማሪም ኤፕለፕሲ ያለባቸው ሰዎችን በተመለከተ በማህበረሰባችን ውስጥ ያለው አሉታዊ አመለካከትና የተዛባ ሐሳቤ ስር የሰደደ በመሆኑ ጉዳቱ ያለባቸው ሰዎች በልዩ ልዩ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንቅስቃሴዎች ውስጥ ሙሉና አስተማማኝ ተሳትፎ እንዳያደርጉ ከፍተኛ ተግዳሮት ይሆንባቸዋል። አሁን ለምሳሌ ይሄ ስልጣና ጉዞ ምናምን ሲሄዱ አይሷ ያማታል የሚል ማለት ነው። እሷ ስለሚያሟት እሷን ተዋት። ከቤት እንዳልወጣም በቃ ታስሮ ታስሬ የምቀመጥ ሰው በር ይቆለፍብኛል፣ የትም አልሄድም። በቃ በቤት ውስጥ የምፈልገው ነገር ይደረግልኛል፣ ግቢ ውስጥ ግን ከግቢ ውጭ እንድች ብዬ አልወጣም። ለምን? እነሱም ካላቸው ፍራቻ የተነሳ እሷ እንደዚህ አይነት ነገር አለባት የሆነ በቃ እንደዚህ አይነት በሽታ አለባት ያን ነገር ብለው ስለሚነግሯቸውም ስለሚያስቡ ስለሚደነግጡም እዛ መጥተው ሲበሉ እና እንትን እያሉ መጡ፣ እየሸሹ መጡ። የሁለት አመት ልጅ እያለሁ እሷን ይዤ እንዴት በቃ እንዴት ላድርግ? የቤት ኪራይ መክፈል አቃተኝ። ሰውየውም ደግሞ በቃ አንቺም ተቃጥልሽ ቤቴን ልታቃጤ ነው አለኝ አከራዩ። እና ከዛ በኋላ በቃ መውጣት አለብሽ ውጭልኝ እያለ እላይ ላይ መጥቶ ቆልፈብኝ የሆነ ሰዓት ላይ እና ከዛ በኋላ አክስቴ ከሄድች ተቀመጥኩኝ። በዓለም አቀፉ የአካል ጉዳተኞች መብቶች ስምምነት መሰረት አካል ጉዳተኞች ስንል የተለያዩ መሰናክሎች ከሚያስከትሏቸው ተጽዕኖች የተነሳ ከሌሎች ሰዎች ጋር በእኩልነት በማህበረሰብ ውስጥ ሙሉና ውጤታማ ተሳትፎ እንዳያደርጉ ሊገድቡ የሚችሉ የረጅም ጊዜ የአካል የአእምሮና የአእምሮዊ እድገት ውስንነት ወይም የስሜት ህዋሳት ጉዳቶች ያሉባቸውን ያካትታል። የአፍሪካ የአካል ጉዳተኞች መብቶች ፕሮቶኮል ደግሞ
አካል ጉዳተኞች የሚባሉት ከአእምሮ ጤናና እድገት ውስንነት በተጨማሪ የኒውሮሎጂ ጉዳት ያለባቸውና ከሌሎች ጋር እኩል ተሳትፎ እንዳያደርጉ የሚገድቡ ተግዳሮቶች ያሉባቸው መሆናቸውን በግልጽ ዕውቅና ይሰጣል። የአፍሪካ የአካል ጉዳተኞች መብቶች ፕሮቶኮል ደግሞ አካል ጉዳተኞች የሚባሉት ከአእምሮ ጤናና እድገት ውስንነት በተጨማሪ የኒውሮሎጂ ጉዳት ያለባቸውና ከሌሎች ጋር እኩል ተሳትፎ እንዳያደርጉ የሚገድቡ ተግዳሮቶች ያሉባቸው መሆናቸውን በግልጽ ዕውቅና ይሰጣል። አካል ጉዳት ማለት ፊዚካል ወይንም አካላዊ የሆነ ምናየው አካል ላይ የሚደርስ ጉዳት ሊሆን ይችላል፣ ወይንም ጭንቅላታችን ላይ የሚደርስ ጉዳት ሊሆን ይችላል። ከአእምሮ ጋር የተያያዘ ማለት ነው፣ ወይንም ደግሞ ከኒውሮሎጂ ጋር የተያያዙ ጉዳቶችን ሁሉ ሊያጠቃልል ይችላል ማለት ነው። ስለዚህ በዛ መሰረት እነዚህ በኤፕለፕሲ ማለት ነው የምናያቸው አካል ጉዳቶች አሉ፣ ማናያቸው አሉ። ስለዚህ ከነዚህ መካከል በኒውሮሎጂ ጉዳት ምክንያት የሚመጣው ኤፕለፕሲ ወይንም የሚጥል ህመም፣ በተለምዶ የሚጥል ህመም የምንለው በኒውሮሎጂ ጉዳት ምክንያት የሚመጣው ነው ማለት ነው። ስለዚህ ከሚጥል ህመም ጋር የሚኖሩ ሰዎች በኒውሮሎጂ ጉዳት ምክንያት አካል ጉዳተኞች ብለን ትርጉም ልንሰጠው እንችላለን ማለት ነው። አንድ ሰው ያ ጉዳት ስላለበት ዲሴብልድ አይባልም። ዲሴብል የሚያደርገው በአካባቢው ያለው የተፈጠሩ መሰናክሎች ጋር ሲገናኝ ነው ማለት ነው። ስለዚህ ምን ያደርገዋል? ዲሴቢሊቲን ከሰውየው ወይንም ከሴትየዋ አውጥቶ ሶሳይቲው ላይ ያደርገዋል። ሶሳይቲው የፈጠረው ኢንፍራስትራክቸር አለመመቸት፣ የአመለካከት መሰናክሎች፣ ሌሎች መሰናክሎች ዲሴብል ያደርጉታል ያንን ሰው። ግን ያ ሰው ያለበት ኢምፔርመንት ወይንም እክል ብቻ ነው። ከኢንቫይሮንመንቱ ጋር ሲገናኝ ወይንም ከከባቢያዊ ሁኔታው ጋር ሲገናኝ ግን ዲሴብልድ ይሆናል የሚል ትርጉም ነው የሚሰጠው። ኤፕለፕሲ ታማሚውን ብቻ ሳይሆን በቤተሰብ አባላት ላይም ተጽዕኖ ያሳድራል። ስለሆነም በሀገራችን ከ2,184,000 በላይ የቤተሰብ አባላት ኤፕለፕሲ ያለበትን ሰው በመንከባከብና ተጓዳኝ ችግሮችን በመጋፈጥ ይኖራሉ ተብሎ ይገመታል። ጥፋቴ የነበረው መድኃኒት ቤተሰቦች ያው ከስር ከስር ይከታተሉኛል። መድኃኒት ውሰድ ይሉኛል። ሂጃለሁኝ፣ አማኑኤልም ሂጃለሁኝ። ሂጄ ፌኖባሪ ብትኝ እሱን ሰጥቶኝ ነበረ። እሱን ከሰጡኝ በኋላ ትቶኝ ነበረ። ግን ሁሉ ጊዜ እንዴት እወጣለሁ ብዬ እና ደግሞ ይወፍራልም እንደዚህ እንትን ይላልም ሲሉ ያው ፈራውኝና እኔ እንትን አልኩና በቃ ከተወኝ ምን ያስፈልገኛል ብዬ እሱን። በፊት ግን እንደምጠቀም እያስመሰልኩኝ ታብሌቱን ራሱ እንዲያረኩኝ እንደዚህ ነው የምትመጥለው። አልወስደውም ዝም ብዬ አውቄ ውሃ ጠጣለሁ ወይ ጠጣ በቃ አገኘው ምናምን ልን ማታለል ሆነ እንትኔ። ከዛ ግን እንትን አወዳደቅ የራሱ አጉል አወዳደቅ ሆነ። ይኸው በሰዓት ላይ ነው የሚደፋው። እዚህ ጭንቅላቴ ራሱ አጉል ተሰንጥቋል ምናምን። ኤፕለፕሲ ያለባቸው ሰዎች ግለሰባዊ ነፃነትና በማህበረሰብ ውስጥ የመካተት እንዲሁም ንቁ ተሳትፎ የማድረግ መብት አላቸው። ሆኖም በማህበረሰብ ውስጥ ሰፍኖ በሚገኘው የተሳሳተ አመለካከት ምክንያት ኤፕለፕሲ ያለባቸው ሰዎች ከፍተኛ የሆነ ማህበራዊ መገለልና መድሎ ይደርስባቸዋል። አሁን መንገድ ላይ እንግዲህ ያው በወደኩበት ሰዓት ምንድን ነው ተደረገልኝ? ያው በቅድም እንዳልኩሽ በህብረተሰባችን ዘንድ ያው ተሳሳተ አመለካከት ስላለ ምንድን ነው ያደረጉልኝ? በአንደኛ ደረጃ ይሄ ውሃ ማፍሰስ። ግን ያው ውሃው ትንሽ ራሴ ነቀች ከእንትን ካልኩ በኋላ እንደውም ብርድ ብርድ ይለኝና ብርድ ብርድ ይሰማኝና ጭንቅ ጭንቅም ይለኛል። የጭንቀት ምልክት ማለት ነው። አጉሎ ቃ ክብሪት መጫር ምኑ ውሃ መድፋቱ ምኑ እንዲያፍኖ የሚያዙ እንጨት ማስነከሱ ቆረቆንዳውን ለሚያስነክስ ይሻል። እንደዚህ ግዴታ አፍሽን እንደዚህ አፍሽ ኦልሬዲ እኮ ገጥሟል፣ በቃ ዘግተሻል አንቺ። እንደዚህ የተኛሽውን ሰው ግን እንደዚህ አድርጎ ቆረቆንዳ አፍሽ ላይ ከተፍ፣ ያ አይደለም መሆን ያለበት። ሌላ ደግሞ የሸሽም ከኔ የራቀም የፈራም ይተላለፋል። አነካም እንዳትነቁ ምናምን እንደዚህ ነው የሚያደርገው ምናምን ያለ ያለ። ያው ምንድን ነው ማህበረሰባችን የሚጥል ህመምን ሲያስበው ሲነሳ ከመነሻው ከመንፈስ ጋር ነው የሚገናኘው። ምክንያቱም ይሄ መንፈስ ነው፣ እርግማን ነው፣ ልክፍት ነው፣ እንዲህ ነው በሚለው እሳቤ ውስጥ ነው። የሚጥል ህመም ያለበት ሰውም
ከህክምና ባሻገር ህክምና ያስፈልጋል። ህክምናም ሰባይ መብት ነው። ከዛም ደግሞ ከህክምናም ባለፈ ትምርቴ ማግኔት መብት፣ ስራ የመቀጠር መብት፣ በማህበረሰቡ በአጠቃላይ የመካተት መብት አለ ወይም አላት ማለት ነው። ይሄንን እንግዲህ ይሄን መብት ለማስከበር ደግሞ ኤፕለፕሲ ወይንም የሚጥል ህመምን እንደ ጉዳት እንደ አካል ጉዳት ስንቆጥረው ምን እናደርጋለን ማለት ነው። በአለም አቀፍ ስምምነቱ መሰረት ሪዝነብል አኮሞዴሽን ወይንም ተመጣጣኝ ማመቻቸት የሚባል አለ። በስራ ቦታ ላይ አካል ጉዳተኞች ተመጣጣኝ ማመቻቸት እንዲሰጣቸው መብት አላቸው ማለት ነው። ስለዚህ አሁን የሚጥል ህመም ያለበትን ሰው አምጥተን ለስራ ቢመጣ ያንን ተመጣጣኝ ማመቻቸት የማድረግ ቀጣሪው ላይ ግዴታ ይጥላል። የኤፕለፕሲ ወይንም የሚጥል ህመም ያለበት ሰው ላይ ሰው ደግሞ መብት አለው ማለት ነው። የመጀመሪያም የነበርኩበት ድርጅት ማለት ነው አንድ ጊዜ ነበር የጧት ስራ ልክ እንደገባሁኝ የጣለኝ። ልክ እንደጣለኝ ምንም ሌላ ጊዜም እድል አልሰጡኝም እና ወደሆኑ ነበር ከስራ ላይ አሰናበቱኝ። አንድ አይነት ህመም ያለበት ሰው እኛ ጋር መስራት አይችልም ብሎ ወደሆኑ ነበር ከስራ ያሰናበቱኝም። ከህግ አካላት ጋር ምናምን አውርቼ ነበር የነሱ ማለት ነው እንትን ለማድረግ ወደዚያኛው ወደ ህግ ጉዳይ ለመውሰድ ጉዳዩን ወደ ህግ ለመውሰድም አውርቼ ነበር እና ብዙም እንደማያስገድ የሙከራ ጊዜ ነበር ለስድስት ወር የኮንትራት ስለነበር ያው ወደ ህግ ብትወስድ ያን ያክል እነሱን አስጠይቃቸው ማስገድ ምናምን ስባል ነበር የተውኩት። የእኛ ሀገር ደግሞ ሌላው ችግር አክሰስ ቱ ጀስቲስ የምንለው ወይንም የፍትህ ተደራሽነት በራሱ ጥያቄ ውስጥ የሚገባ ነው። ለአካል ጉዳተኞች ወይንም እንደዚህ አይነት ሁኔታ ውስጥ ላሉ ሰዎች ደግሞ የበለጠ ህግ ተደራሽ አይደለም። ስለዚህ ዘላቂ መፍትሄ የሚመጣው አድቮኬሲ ወይንም ጉድጎታ በጣም መስራት ይፈልጋል። ምክንያቱም እነዚህ ባለመብቶች ናቸው። ባለግዴታ ደግሞ መንግስት ነው። መንግስት ይህን መብታቸውን እንዲያከብር እንዲሁም እንዲያስከብር ጉድጎታ ማድረግ ያስፈልጋል። በአጠቃላይ ኤፕለፕሲ ያለባቸው ሰዎች ሰብአዊ መብቶቻቸውን ሙሉ ለሙሉ እንዲጠቀሙ፣ ከመድሎና መገለል እንዲጠበቁ፣ እኩል የስራ ዕድል ተጠቃሚ እንዲሆኑ፣ የጤና አገልግሎቶች ተጠቃሚ እንዲሆኑ፣ አካታች ትምህርት የማግኘት መብታቸው እንዲከበር፣ ያመለካከት ከባቢያዊና ተቋማዊ እንቅፋቶችን ማስወገድና ተመጣጣኝ ማመቻቸቶችን ማድረግ እጅግ አስፈላጊ ነው።